ሰላም ዘብ ቆማለው ሁሌም ለፍትህ ፍትህ እታገላለው ሁሌም ለሰላም ሰላም ዘብ ቆማለው ሁሌም ለፍትህ ፍትህ እታገላለው አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልን ወደ ተመልካቾቻችን እንደምሰነበታችሁ ሳምንታዊ የአዲስ ፖሊስ ፕሮግራማችን እነሆ ወደ እናንተ ሊደርስ በዝግጅት ላይ እንገኛለን። ምክትል ኢንስፔክተር አልማዝ አባይና ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ እናደርጋለን። አብሮነታችሁ ከኛ ጋር እንዲሆን በአክብሮት ጋብዛለሁ። ወደ ቀዳሚ ፕሮግራም እንሸጋግራለን። የፕሮግራሙ አዘጋጅ ምክትል ሳጅን ፈለጉ ሻሻግሬ ናት። በተለይ ከወቅታዊ ሁኔታዎች ጋር ተያይዞ በተለያዩ አጋጣሚዎች ሐሰተኛ ሰነዶች ይዘጋጃሉ። ይህንን በተመለከተ አንድ መሰናዶ አላት። ወደዛው እንሸጋግራለን። በርካቶች ባልተማሩትና ባልሰለጠኑበት የሙያ መስክ የትምህርት ማስረጃዎችና የተለያዩ ሐሰተኛ ሰነዶችን በገንዘብ በመግዛትና የማይገባቸውን የስልጣን ደረጃ ለማያዝና ስራ ለማግኘት ሲሞክሩ ይስተዋላሉ። መሞከርም ብቻ ሳይሆን ሲሰሩበት ተይዘው ለህግ የቀረቡ ብዙዎች ናቸው። አሁን ካለው ሀገራዊ የጸጥታ ችግር ጋር በተያያዘ የአስተኳይ ጊዜ አዋጅ መታወጁንና መታወቂያ ሳይዙ መንቀሳቀስ አይቻልም መባሉን ተከትሎ ሐሰተኛ መታወቂያዎችና ማስረጃዎች በብዛት እየተዘጋጁ በግለሰቦች እጅ እየገቡ ይገኛሉ። በተለያዩ ከተሞችና አካባቢዎች ሐሰተኛ የኗሪነት መታወቂያዎችን የያዙ ሰዎች በህግ ተጠያቂ ሲሆኑ እየተመለከትን እንገኛለን። በየካ ክፍለ ከተማም በተለያዩ ግዚያት ሐሰተኛ የኗሪነት መታወቂያዎች ተይዘው ምርመራ እየተጣራባቸው ስለሚገኙ ሁለት ግለሰቦችን እናነሳለን። እነዚህ ተጠርጣሪዎች ከ4500 በላይ መታወቂያዎችን ይዘው ለሰዎች ለማከፋፈል ሲንቀሳቀሱ ፖሊስ ባደረገው ፍተሻ ተይዘዋል። በዚህ በየካ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ላምበረት መናሪያ ተብሎ ከሚጠራው አካባቢ በወንጀል መከላከል ላይ ተመድበው የነበሩ የፖሊስ አባሎቻችን ተጠርጣሪ ግርማ አለሙ ተብሎ የሚጠራውን ግለሰብ በመንገድ ላይ በፌስታል እቃዎችን ይዞ ሲንቀሳቀስ በመጠራጠር አሁን ካለው ወቅት ሁኔታ አንጻር በመጠራጠር አስቁሞ የያዘውን ነገር ቼክ ሲያደርጉ ፌስታል ውስጥ በኦሮሚያ ብሔራዊ ክልላዊ መንግስት የነዋሪዎች መታወቂያ የሚል ብዛቱ ወደ 600 የሚሆን የታተመ ምንም አይነት ይህንን ለማሰራጨትም ሆነ ለማሳተም ፍቃድ ሳይኖረው ይህን ይዞ ሲንቀሳቀስ በመያዝ ወደ ፖሊስ ጣቢያ አምጥተው ምርመራ የጀመርን ሲሆን ግለሰቡም ሲጠየቅ ይህንን መታወቂያ ለማሳተም ሆነ ለማሰራጨት ምንም አይነት ህጋዊ ፍቃድ የሌለው መሆኑና መታወቂያውንም ኬት እንዳመጣ ሲጠየቅ በአዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታው መርካቶ አካባቢ በአንድ ግለሰብ የችርቻሮ ንግድ ሱቅ ውስጥ መታወቂያውን ከዛ እንደገዛ በምርመራችን ያረጋገጠ ሲሆን ግለሰቡም የገዛበትን መታወቂያ እንዲያሳይ ለምርመራ ወስደ ነው። በመሬት ከንግድ የችርቻሮ ንግድ ሱቅ ውስጥ ብዛቱ 3936 የሚሆን የኦሮሚያ ብሔራዊ ክልላዊ መንግስት እንዲሁም የደቡብ ብሔራዊ ክልላዊ መንግስት፣ የአማራ ብሔራዊ ክልላዊ መንግስት የሆኑ የነዋሪነት መታወቂያዎች በምሬት ይዘን የመጣን ሲሆን እንዲሁም ምሬት የተደረገበት ግለሰብ እሱንም በምርመራችን የነዋሪነት መታወቂያን ኬት እንዳመጣ ስንጠይቀው በዚህ ጉዳይ ሌሎችም የሚሳተፉ ሰዎች ያሉና በደላሎች አማካኝነት ይሄ ስራ እንደሚሰራ እነዛንም ደላሎች በምርመራችን ለመያዝ አሁን በምርመራ ላይ ያለን ሲሆን በቀጣይ የታተመበትንም ግለሰብ ሆነ ደላሎችን ይዘን ውጤት ላይ ለመድረስ ጥረት እያደረግን እንገኛለን። ማንኛውም ግለሰብ በሚኖርበት አካባቢ በተገቢ ሁኔታ የኗሪነት መታወቂያ የማግኘት መብት አለው። የኗሪነት መታወቂያ ማውጣት የሚቻለው መንግስታዊ ከሆነ ተቋም በመሆኑ በወሳኝ ኩነት በኩል ምን አይነት ክትትልና ቁጥጥር እየተደረገ እንደሆነና ህብረተሰቡም በምን መልኩ ጥቆማ እየሰጠ ነው ስንል የአዲስ አበባ ወሳኝ ኩነት ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫን ጠይቀናል። እኛ ጋር ኦሬዲ
ከዚህ ከጊዜያዊ አስተዳደር አዋጁ ጋር ተያይዞ መታወቂያ መስጠት አቁመናል። በቆመበት ግን ይህን አገልግሎት እንደ መንግስት ተቋም የሚሰጥ ሌላ አካልም የለም። አገልግሎት የሚሰጠው እኛ ጋር ነው ያለው። ከዚህ ውጭ ግን በተለያየ ቦታዎች ላይ ህገወጥ በሆነ መንገድ መታወቂያ የሚሰጥበት ሁኔታ እንዳለ ያረጋግጠናል። እኛም ክትትል እያደረግን እጅ ከፍንጅ የያዝናቸውና ለህግ እንዲቀርቡ የተደረጉ አካላት አሉ። ይህን የምንከታተልበት ዋናው መንገድ እኛ ጋር 7533 ነጻ የስልክ መስመር አለ። በዛ ስልክ መስመር አማካኝነት አገልግሎቱን ሲያገኙ ወደው ጠይቆም ወይም ደግሞ በአካባቢያቸው እንደዚህ አይነት አገልግሎቶች ህገወጥ አገልግሎቶች እንደሚሰጡ ያረጋገጡ ሰዎች በዚህ ስልክ እኛ ጋር ደውሎ ይጠቁማሉ። ከዛ በኋላ የእኛ ስነ ምግባር ኦፊሰሮች አሉ። እነሱ ሄደው ከፖሊስ ጋር ሆነው እጅ ከፍንጅ ይይዛሉ። ሁለተኛም ከኛ ተቋም ውስጥ በፍቀደም ስለኛ ተቋም ያሉ በተመሳሳይ ሁኔታ ከህገወጦች ጋር ተባብረው ህገወጥ ስራ የሰሩ የተገኙም የተያዙም አሉ። ስለዚህ ክትትል የምናደርግባቸው አንደኛ በዚህ መልክ ቅድም ባልኩት መንገድ በጥቆማ ስመጣ ነው። ሁለተኛ ደግሞ ሰርቲፊኬቱ ታትሞ ከወጣ በኋላ ለአገልግሎት እኛ ጋር ይመጣሉ። ለምሳሌ የጋብቻ የልደት ሰርቲፊኬት ለማውጣት መታወቂያ እንጠይቃለን። የታደሰ መታወቂያ ስለምንጠይቅ ያ ሲመጣ መታወቂያ ፎርጅድ ሆኖ እናገኛለን። በዛ አማካኝነት እያጠራን ወደ ህግ የምናቀርብበት ሁኔታ አለ። አንዳንድ ነዋሪዎችም እንደገለጹልን አሁን ካለው ነባራዊ ሁኔታ በመነሳት የጥፋት ተልእኮ አንግበው የሚንቀሳቀሱ ግለሰቦች ስላሉ ትኩረት በመስጠት ቁጥጥር ሊደረግ እንደሚገባ ተናግረዋል። አንደኛ ነገር መታወቂያ ላይ ኖሮ ይችላል የሚመጣው አሸባሪ። ከዛም እኮ ሰርቶት የዚህን ክፍለ ከተማ የሌላውን ክፍለ ከተማ መታወቂያ ሰርቶት ሊመጣ ይችላል። ይሄ ነው ዋናው ነገር። ገብቶሻል? ዋናው ፖይንቱ ግን ያ ሰው ወዘ ልውጥ ነው። ከቀጠናችን ወይም ደግሞ ከዚህ አካባቢያችን ከምናውቀው አካባቢ ላይ እንዴት መጣ የሚለውን መነሻ አድርገሽ የያዘው መታወቂያ ይሄ አዲስ አበባ ከሆነ መቼ መጣው የት መጣ የሚለውን ነገር ወደ ራስሽ ወስደሽ ከጸጥታ አካል ጋር ሊንክ ልታደርጊ ግድ ይሆናል። ማረጋገጥ አለብሽ። በአካባቢው ያለው ማህበረሰብ ማን ምን እንደሆነ ስለሚያውቀው ከየት እንዴት በምን ለምን መጣ የሚለውን ይሄ አሁን ያለው ይሄ ኃይል በቃ ሌሎችንም ወጣቶች አደራጅቶ ቢሆን ምንድን ነው ያስከው ከየት ነው የመጣው የሚለውን መረጃዎቹም መፈተሽ ያለብን ይመስለኛል። የማይታወቁ ልጆች ኪቢ ውስጥ የማይኖሩ ልጆች ያዘን ስንይዛቸው እስቲ ተከታተላቸው ብለን ስንጠይቃቸው መታወቂያቸው ስደተኛ ነው የሚለው ግን ያ ስደተኛ መታወቂያ እየተሰጠ ነው አሉ። ነጻነት ያለበት ነው ኮንዶሚኒየም ማን ይግባ? አብሶ ትልቁ ችግርም ገስት ሀውስ ላይ ሻንጣው ነው ይዞ የሚገባው። በወንጀል ህጉ ሀሰተኛ ሰነዶችን ማዘጋጀትና መገልገል እንደሚያስጠይቅ ተደንግጎ ይገኛል። በፍትህ ሚኒስቴር የካ ምድብ ጽህፈት ቤት ምክትል ኃላፊ የሆኑት አቶ ፍጹም መብራቱ ስለ ጉዳዩ የሚሉን አላቸው። በግልጽ የወንጀል ህጉ ላይ 375 ላይና ተከታዮች ላይ እንደሚያስቀምጠው በህዝብ አመኔታ ላይ የሚፈጸሙ ወንጀሎች የሚለው ላይ ሀሰተኛ ሰነድን መፍጠር፣ ሰነዶቹ ወደ ሀሰት መቀየር፣ መለወጥ እና ማጥፋት በግልጽ ተደንግጎ ይገኛል። ሀሰተኛ ሰነዶችን መፍጠር ወንጀል ነው፣ መገልገልም ወንጀል ነው። ማንም ሰው የሌላን ሰው መብት ወይም ጥቅም ለመጉዳት ወይም ለራሱ ወይም ለሌላ ሰው ተገቢ ያልሆነ ማናቸውን መብት ወይም ጥቅም ለማግኘት ወይም ለማስገኘት በማሰብ ህጋዊ ክርክር ሲካሄድ በማስረጃነት የሚቀርቡ አንድን ፍሬ ነገር ለማረጋገጥ የሚያስችሉ ወይም የሚያረጋግጡ የሚመስሉ አንድን ጽሁፍ፣ ሌሎች ሰነዶችን ወይም ግዙፋዊ ነገሮች የመሳሰሉን የፈጠረ እንደሆን ይላል። እንደሚታወቅ ከተማ ውስጥ ፖሊስና ቀይ በምርመራ የሚያረጋግጣቸው ማተብ፣ የተቋማትም የግልም የመንግስት ተቋማትም ማተብ ቲተሮች ይዘው ሀሰተኛ ሰነድ የሚፈጥሩ በምርመራም ያገኘ ናቸው አሉ። ስለዚህ እነዚህ አይነት ወንጀሎች የሚያስቀጡትም ከሶስት ወር በማያንስ ቀላል እስራት ወይም ነገሩ ደግሞ በጣም ከባድ ሲሆን ደግሞ ከአስር ዓመት በማይበልጥ ጽኑ እስራት ያስቀጣል። ሀሰተኛ ሰነዶችን የሚያዘጋጁና የሚገለገሉ የግለሰቦች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የፖሊስ መረጃዎች ያመለክታሉ።
በመሆኑም በከተማችን ብሎም በሀገራችን ላይ ኢኮኖሚያዊና ማህበራዊ እንዲሁም ፖለቲካዊ የሆኑ ጉዳቶችን እንደሚያስከትል ተገልጿል። ትልቁ ነገር የጸጥታ ጉዳይ ነው። ህገወጥ ድርጊት ወንጀል ለመፈጸም ያሰበ ሰው ለመግደል ሊሆን ይችላል፣ ትላልቅ አመራሮችን ለመግደል ይሆናል። የራሱ ስም ያልሆነ መታወቂያ ወጥቶ ነዋሪ መስሎ የተለያዩ ችግሮችን ለመፍጠር ጥረት ያደርጋል። አንዱ እሱ ነው። ሁለተኛው የኢኮኖሚክ ሳቦቴጅ ነው። ማለት የራሱ የሆነን አካውንት ያልሆነ መታወቂያ አቅርቦ አስመስሎ አቅርቦ ባንክ ላይ ፋይናንስ ተቋማት ላይ የሚፈጠረው ችግር አለ። የራሱ ያልሆነ ጥቅም ለራስ የመውሰድ አለ። በዚህ ምክንያት የሚፈጠሩ ኢኮኖሚና ማህበራዊ ቀውሶች አሉ። ስለዚህ ከዚህ አንጻር ይሄ ፎርጅድ ሰነዶች ዝግጅት የሚፈጥረው ችግር ከጦርነት ከሚፈጥረው ችግር ያነሰ አይደለም። እነዚህ ሰነዶች በዋናነት አንዳንዶቹ ሰነዶቹ ከመንግስት የሚወጡ ናቸው። መታወቂያ ብቲ ከመንግስት የሚወጣ ነው። መንጃ ፍቃድ ብቲ ከመንግስት የሚወጣ ነው። ልደት ሰርተፍኬት ብቲ ከመንግስት የሚወጣ ነው። ስለዚህ ራሱ በመንግስት ላይ አመኔታ እንዳይኖረው ያደርጋል። በአንድም ይሁን በሌላ መልኩ ምንድን ነው ሀስተኛ የሆነ ጋብቻ የሌለ የተሰጠ ሰርተፍኬት ጉዳቱ ማን ላይ ነው? ተከራካሪ ወገኖች ላይ ጉዳት ያመጣው። እንደዚህ ሲሆን ዜጎች ወይም ህብረተሰቡ በመንግስት ተቋም ይሄ በሚስተቃ እምነት እንዳይኖራቸው ያደርጋል። ዋንኛ ተዋናይ ህብረተሰቡ ነው። ለፍትህ ስርዓቱ አይንና ጆሮ ሆኖ የሚያገለ ህብረተሰቡ ነው። ሰዎች ባልተማሩበትና ባላወቁት ሙያ ላይ ተሰማርተው ለመስራት ሀሰተኛ ሰነዶችን ሲጠቀሙ ምን ያህል በስራው መተማመን ፈጥረው እውቀት ለማካፈል እንደተዘጋጁ ራሳቸው እንኳን የሚያውቁት አይመስለንም። ዶክተር ታከለም ህብረተሰቡ በየትኛውም አጋጣሚ ጥርጣሬ የሚፈጥሩ ሰነዶችን በሚመለከትበት ወቅት ለጸጥታ አካሉ ወይም በነጻ ስልክ 7533 ጥቆማ ቢያደርሱን በቀላሉ በባለሙያዎቻቸው ማወቅ እንደሚችሉ ይገልጻሉ። ፎርጅድን ከህጋዊ የምትለይበት የእኛ መታወቂያዎች ሴኩሪቲ ፊቸር አላቸው። ማለት የማይነበቡ በቀላሉ እንደዚህ ፊት ለፊት የማይነበቡ ነገር ግን ሌሎች በሞባይሉ ላይ የተጫኑ ሶፍትዌሮች አሉ። ዩቪ ላይት የሚባል ውስጥ አንሴኩርድ የሆኑ ነገሮችን የሚያነብ ዲቫይስ አለ። እነዚህን ተጠቅመን ፎርጅድ መሆኑን በቀላሉ ማወቅ ይቻላል። አሁን ተጨማሪ ሁሉም ክፍለ ከተማ ይህን መሳሪያ ዲቫይስ ተጠቅሞ የሚለይበት ሁኔታ ለመፍጠር ግዢ እየፈጸምን ያለ ነው። እሱን ለሁሉም ክፍለ ከተማ እናሰራጫለን። ሌላው እነዚህ ዘመናዊ ሞባይሎች የያዙ ሰዎች በቀላሉ ዲቴክት ያደርጋሉ። ስለዚህ ባንክ ላይ ሌሎች ጋር በዘመናዊ ሞባይሎች እሱን ተጠቅሞ ዲቴክት ማድረግ የሚቻልበት ሁኔታ አለ። ህገወጥነት ሲስፋፋ ህጋዊነት እንዳይደበዝዝ ቀጣሪዎች የሰነዶችን ትክክለኝነት ማረጋገጥ ይኖርባቸዋል። በሌላ በኩል ደግሞ የትኛውም የህብረተሰብ ክፍል ሀሰተኛ ሰነዶችን የሚጠቀሙ ሰዎችን ሲመለከት የበኩሉን ድርሻና ኃላፊነት ሊወጣ ይገባል። ሁሉም ሰው ልክ አሁን ሰላሙንና ጸጥታውን ለማስከበር ርብርብ እንዳደረገ ሁሉ የሀሰተኛ ሰነድ ዝግጅት ላይ በአካባቢው ሲሰማ ሲሰራ ስካየ ጥቁማ ሲሰማ በቀጥታ ለእኛ መግለጽ አለበት። በአቅራቢያ ወዳለው ፖሊስም ሪፖርት ማድረግ አለበት። ይህን አድርገን ሁላችንም ይህን ካልተከላከልን ልክ ከዚህ በወቅቱ ከተፈጠረው ከወረራና ከጦርነት ጋር የተያያዘ ስለሆነ ጦርነቱ ከሚፈጥረው ችግር ያነሰ አይደለም የሚፈጥረው ነው። በኢኮኖሚም ላይ በጸጥታውም ላይ በአጠቃላይ ማህበራዊ ቀውስም ከመፍጠር አንጻር ትልቅ አስተዋጽኦ የሚያደርግ ስለሆነ እኩል ልንዋጋው ይገባል። ለሌሎች ያደረግነውን ትኩረት ያህል ሰጥተን ሁላችንም ይህንን ለመከላከል ጥረት ማድረግ አለብን የሚል መልእክት ነው ማስተላለፍ የምፈልገው። የእኔ ጉዳይ አይደለም ብለው ሊቶ አይገባም። ምክንያቱም የሌላ ሰው ጉዳይ ነው ቢሉ ዛሬ ነገ ደግሞ ወደ እነሱም ይመጣ የእነሱን ጥቅምም የሚጎዳ ነገር ይፈጸማል ማለት። ስለዚህ እንደ አጠቃላይ ህብረተሰቡ እንዲህ አይነት ድርጊቶች ሲፈጸሙ ሲያይ ሲሰማ፣ በቤተሰብ ቢሆን እንደዚህ ያደረግኩ ሲባል መጠቆም መቻል አለባቸው፣ አሳልፎ መስጠት መቻል አለባቸው። እንዲህ አይነት ድርጊቶች ዳግመኛ እንዳይፈጸሙ ቀጣይነት እንዳይኖራቸው ለሚመለከተው የፖሊስ አካል ጥቆማ መስጠት መቻል አለባቸው። ህብረተሰቡ የሚያጠራጥር ነገር ባየበት በሆቴሎች፣ በሬስቶራንቶች እንዲሁም በገበያ ቦታዎች እንደዚህ አይነት ሁኔታ የሚሰሩ ግለሰቦችን ከጠቆመና ወደ ህግ የሚቀርቡበት ሁኔታ ያለ ከሆነ ህገ ወጦች የሚከስሙበትና ህጋዊነት የሚስፋፋበት ሁኔታ የሚኖር ስለሆነ
ህብረተሰቡ ከፖሊስ ጎን ሆኖ መስራት መቻል አለበት ብዬ ለማሳሰብ ወደው። ተመልካቾቻችን ከፕሮግራሙ ተመለስን ቁም ነገር እንደጨበጣችሁበት ተስፋ እናደርጋለን። አሁንም እንሸጋገረው ወደ ዜናዎቻችን ነው። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራ ከእናንተ ጋር ቆይታ ያደርጋል። ወደዚያው እንሸጋገር። ችግር ፈሽኒ ፈጥኝ ምድርስ ከማኛ ድልጋይ የአዲስ ፖሊስ ሰላም የምቆርጦ አዲስ ፖሊስ አዲስ ፖሊስ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብራችሁ ቆያለሁ። አብራችሁን ቆዩ። ሁለት ፖሊሶች ወድቆ ያገኙትን 3900 የአሜሪካ ዶላር ማስረከባቸውን የአቃቂ አካባቢ ፖሊስ ጣቢያ አስታወቀ። ኮንስታብል አባይነህን የማየው ተጨማሪ ዘገባ አለው። የፖሊስ አመራሮቹ ገንዘቡን ወድቆ ያገኙት በአቃቂ ቃሊቲ ክፍለ ከተማ በተለያየ ቀንና ቦታ ነው። ምክትል ኢንስፔክተር ዘነበ ሸቱ በአቃቂ አካባቢ ፖሊስ ጣቢያ የርከርድና ማህደረ ጥንቅር ቲም ኃላፊ ሲሆኑ ከስራ ባልደረቦቹ ከምክትል ኢንስፔክተር ዳግም ግርማና ዋና ሳጅን አለምነሽ ግርማ ጋር ለስራ በሚንቀሳቀሱበት ወቅት ወሻሻ ውስጥ በፌስታል ተጠቅሎ 1900 የአሜሪካ ዶላር በማግኘት ለአቃቂ አካባቢ ፖሊስ ጣቢያ ማስረከባቸውን ገልጸዋል። በተመሳሳይም ምክትል ሳጅን ብርቱ ሙዳ በጣቢያው አካባቢ ስትንቀሳቀስ በማስክ የተጠቀለለ 2000 የአሜሪካ ዶላር እንዳገኘችና ወዲያውኑ ለፖሊስ ጣቢያዋ ማስረከቧን ተናግራለች። ይህን ሰናይ ስራ በመስራታቸው ታላቅ ደስታ ነው የሰማን ያሉት ፖሊሶችም በቀጣይም በታማኝነትና በቅንነት የተጣለብንን አደራ ለመወጣት ሁሌም እንሰራለን ብለዋል። ጥግ ላይ የሆነ ቆሻሻ ቦታ ላይ ተጥሎ ነው ያገኘነው። እንደ ፖሊስ ያንን ብር ቼክ እያደረግን ዝም ብለን ፓትሮል ስናደርግ ወርቆ እናገኘዋለን። ከዛ ጎንበስ ብዬ እኔ በማነሳበት ሰዓት ላይ ሳየው ብር ነው። ቁጥጥር እያደረግኩ ነበረ፣ ዙሪያን እያየው ማለት ነው። ማክስ ላይ የተጠቀለለ ነገር የወደቀው ነገር አገኘውና ዶላር መሆኑን ያየውና አምጥቼ ጣቢያ መርመራ ኃላፊ አሳይቼ መርመራ ኃላፊ ሰጥቼው ከዛ ገቢ አድርግ ያለውን የአቃቂ አካባቢ ፖሊስ ጣቢያ ኢንዶክትሪኔሽን ማስተባበሪያ ኃላፊ ኢንስፔክተር አበራ ደምሴ በፖሊስ አመራሮቻችን እጅግ ኮርተናል በማለት ይህ ሰናይ ተግባር የተጣለባቸውን ኃላፊነት በሚገባ እየተወጡ ያሉ በርካታ ፖሊሶች እንዳሉ አንዱ ማሳያ ነው ብለዋል። ፖሊስ ምንም አይነት ስህተት አይሰራም ማለት አይቻልም። አብዛኛው ግን የመንግስትን የሚሰጠውን ተልእኮ በአግባቡ እየተወጣ ነው። ከዛ አንጻር ይሄ ይበል ይበርታ የሚባል ነገር ነው። ምንም ለገንዘቡ ለዶላር ሳይደነግጡ የተሰጣቸውን ኃላፊነት የመንግስትና የህዝብን አደራ የተወጡበትና አመራሩና አባሉን ያኮሩበት ያስደሰቱበት ሁኔታ ነው ያለው። እኛም በጣም የተደሰትንበት ሁኔታ አለ። ይሄ የገጽታ ግንባታ ጋር በተያያዘ ትልቅ እንድምታ ያለው ነው። የሚያጠፉትን አባሎችም የምንገጽጽበትና የምናስተምርበት የራስ ደንብ አለንና ስለዚህ ሲያጠፉ ዝም የሚባሉበት ነገር የለም። ያው የሚታየው በአደባባይ የሚታይ ነገር አለ። ሲያጠፋ ምንም ቶለሬት የሚደረግበት ነገር የለም ማለት ነው። በልደታ ክፍለ ከተማ የወረዳ 7 ነዋሪዎች በቀንና በሌሊት አካባቢያቸውን በንቃት እየጠበቁ መሆኑን ተናገሩ። ኮንስታብል አለም ልጅ አለም ዝርዝር ዘገባ አለው። የአሸባሪ ህወሓት ቡድን ኢትዮጵያን ለማፈራረስ አንግቦት የተነሳውን እኩይ ዓላማ ለመከላከል ሁሉም ህብረተሰብ በየአካባቢው በመደራጀት በንቃት እየጠበቀ ይገኛል። በልደታ ክፍለ ከተማ የወረዳ 7 ነዋሪዎችም የአካባቢያቸውን ሰላምና ጸጥታ ለማስከበር ከጸጥታ ኃይሉ ጋር በመቀናጀት አካባቢያቸውን በቀንም ሆነ በሌሊት እየጠበቁ መሆናቸውን ተናግረዋል። አሸባሪው ባደረገው ድርጊትና በሰራብን ግፍና በደል እኛ እንግዲህ እንደ ነዋሪ እየተበደልንም እየተገረፈም ያለው የኢትዮጵያ ህዝብ ነው እና አንድ ብሔር ወይም አንድ አካል ላይ አይደለም። እና እንደ ኢትዮጵያ መከላከያችን በግንባር ሆኖ ልዩ ኃይሎችም የክልልም ልዩ ኃይል ሆኖ በግንባር እየተዋደቁ ነው። እኛም ደግሞ እንደ ነዋሪ አዲስ አበባ ላይ እየተዋጋን ነው ያለነው ጁንታው ማለት ነው። በወረዳችን ላይ በጣም ጠንካራ ሰዎች አሉ። አካባቢያቸውን በተለያዩ ቀጠና ላይ ተሰማርተው የሚሰሩ እና አካባቢያችን በአሁኑ ሰዓት በጣም የሚፈራ አካባቢ ነው። በወቅታዊ ሁኔታ ላይ የሚፈራ አካባቢ ነበር፣ ግን እኛ አልተደፈርንም። በጥንቃቄ ያው ከኮሚኒቲዎቹ ጋርም ከአካባቢው ህብረተሰቦች ጋርም አንድ ላይ በጋራ አካባቢያችንን እየጠበቅን ነው። ሰላምም ቢሆን መዘናጋት እንደሌለብን በዚሁ መቀጠል እንዳለብን፣ ከሀገር የሚበልጥ ነገር የለም። ማንንም የፈለገ ነገር ቢመጣ ማንንም አንሰማም።
በልደታ ክፍለ ከተማ የወረዳ 7 ሰላምና ጸጥታ ጽህፈት ቤት ኃላፊ አቶ ሄኖክ አበራ እንደተናገሩት ህብረተሰቡ በተለያዩ አደረጃጆች ተደራጅቶ አካባቢውን በመጠበቁ ትልቅ ውጤት መገኘቱን ገልጸው በተለይም የአሸባሪ ህወሓት ቡድን ግብዓተ መሬት ተፈጽሞ ሀገራችን ሰላሟን እስክታረጋግጥ ድረስ ሁሉም ዜጋ አካባቢውን በንቃት ሊጠብቅ ይገባል ብለዋል። የደረቅ ወንጀሎች በብዛት ይስተዋሉ ነበር። እንደሚታወቀው መነሻውም እኛ ጋር ነው ብሎ ማሰብ ይቻላል። ደረቅ ወንጀል በብዛት የሚከሰትበት ቦታ ነው። በተለይ ከጫፍ ከተክለ ሃይማኖት አካባቢ ደረቅ ወንጀሎች የሚበዛበት አካባቢ ነው። ባህሪያቸውም የሚበዛበት ነው። ታችም ተቋማት ያለበት ኢሚግሬሽን ጋር ማጭበርበሮች፣ ደረቅ ወንጀሎች ይበዛሉ። አሁን ላይ ግን እጅግ በጣም በሚገርም ሁኔታ ደረቅ ወንጀል እየተመዘገበም አይደለም፣ በጣም ጠፍቷል። ይህ ውጤት የመጣው ከፖሊስ ጋር ከጸጥታ አካሉ ጋር ማህበረሰቡ በንቃት አካባቢ በመጠበቁ ነው። በተለይ ወጣቱም እናቶችም ሌሎችም አካላት እየጠበቁ እያንዳንዱን ሲፈጸም የሚገኙ ወንጀሉ ላይ እየሰጡን ነውና አሁን የተጀመረው ለውጥ ለማስቀጠል ሁሉንም በጋራ በአንድነት መንፈስ በመነሳት የታዩ ለውጦችን በጋራ አንድነት ስሜት የኔነት ባለቤትነት ስሜት ፈጥረን ጸጥታውን የመጠበቅ ስራ እንደ ወትሮ ስራ በቋሚነት የሚሰራ ስራ ነው። አዎ ጸጥታ ከሌለ ምንም ነገር ሊኖር አይችልም። ሀገር ከሌለች የሚኖር ነገር አይችልም። ያም የአካባቢ ወጣት ወረዳውን ለመጠበቅ አካባቢውን ለመጠበቅ ያለው ተነሳሽነት መቀጠልና በዚህም ማስቀጠለን ከሄድን የተለያዩ ወንጀሎች ብቻ ሳይሆን ሌሎች ነገሮችም ሰላማዊ ይሆናሉ። ምንም ወንጀል የሚፈጠር አይኖርም። በኮልፌ ቀራኒዮ ክፍለ ከተማ በርካታ ሐሰተኛ የትምህርት ማስረጃዎችና የነዋሪነት መታወቂያዎችን ሲያዘጋጅ የነበረ ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ዋና ሳጅን ዘላለም አበበ ተጨማሪ ዘገባ አለው። ተጠርጣሪው በቁጥጥር ስር የዋለው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 አካባቢ ከሚገኝ አንድ መኖሪያ ቤት ውስጥ ነው። ግለሰቡ የተለያዩ ሐሰተኛ የዲፕሎማና ዲግሪ የትምህርት ማስረጃዎች፣ የቀበሌ መታወቂያ፣ የጦር መሳሪያ ፍቃድን ጨምሮ ብዛት ያላቸው ሰነዶችን እንደሚያዘጋጅ ህብረተሰቡ በሰጠው ጥቆማ ተይዞ ምርመራ እየተጣራበት መሆኑን የገለጹት የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን እሸቱ አብነው ናቸው። ለግለሰቦች በሐሰተኛ መልኩ አዘጋጅቶ ሲሰጥ ነው ያው እንግዲህ የተያዘው። በመሰረቱ ህብረተሰቡ ከእንደነዚህ አይነት ሐሰተኛ ሰነዶች ራሱ ማራቅ አለበት። ምክንያቱም መታወቂያዎችንም ቢሆን ሌሎች የልደት ሰርቲፊኬትም ሊሆን ይችላል የትምህርት ማስረጃዎችንም በህጋዊ መንገድ ማግኘት የሚቻል ነው። እንደዚህ ግን ተገቢ ባልሆነ ነገር በሐሰተኛ ሰነድ መጠቀም አግባብነት ስለሌለው ህብረተሰቡም ራሱን ከሐሰተኛ ሰነዶች ማራቅ አለበት። ሐሰተኛ ሰነድ ለተለያዩ ህገወጥ ተግባራት ማከናወኛና የሽብር ተልእኮ ለሚያስፈጽሙ ኃይሎች አገልግሎት የሚውል በመሆኑ ሁሉም ሰው ሊከላከለው እንደሚገባ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል። ከፍተኛ ነው ጉዳቱ፣ ምክንያቱም መስለው የገቡ ስለሆነ፣ ስለዚህ እነዛ መስለው ግን የምንለያቸው በጣም ትና መከታተል መቻላል ብዙ ይጎዳል። የምን ይጎዳል? ምስጢር ይወጣል። አሁን ለምሳሌ አሁን እያጠቁን ያሉት እኮ በሚስጥር እየወጣ ነው አይደል እንዴ? ስለዚህ ሚስጥር ይወጣል። እነዚህ ደግሞ ፎርጅድ እያሰሩ የሚጠቀም ብዙ እንዳሉ እንሰማል። በእርግጥ እኛ ባንይዝም በአንድ ባያጋጥምንም ማለት ነው፣ ግን ወደፊት ደግሞ እንደሚሆንም ስለዚህ መከታተልና እንትን ማድረግ ያለብን እኛ ነን። በጣም ከፍተኛ ጉዳት ይኖረዋል ብዬ አምናለሁ። ለምን በጣም ብዙ ብሮች፣ የተለያዩ ነገሮች በዛ በሐሰተኛ መታወቂያ ሊተላለፉ ስለሚችሉ እኛም እንደ ማህበረሰብነታችን ያንን እንትን ለማጋለጥ ፍቃደኛ ነን። በጉለሌ ክፍለ ከተማ ከወቅታዊ የጸጥታ ችግር ጋር ተያይዞ የመዲናዋን ሰላም ለማስጠበቅ የተቋቋመው ግብረ ኃይል የስራ አፈጻጸም ግምገማ አካሄደ። በቅንጅት በመሰራቱ ውጤታማ የህግ ማስከበር ስራ መከናወኑ ተገልጿል። ኮንስታብል መልካሙ ዜና። የስራ አፈጻጸም ግምገማው የተካሄደው ታህሳስ 3 ቀን 2014 ዓ.ም በጉለሌ ክፍለ ከተማ አስተዳደር ግቢ ውስጥ ሲሆን በዕለቱ በመድረኩ ላይ ንግግር ያደረጉት የጉለሌ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ተስፋዬ መለሰ አሸባሪዎቹ የፈጠሩትን የህዝቡን ሰላም የመንሳት እንቅስቃሴ ለማክሸፍ በክፍለ ከተማው የተቋቋመው ሰላም አስከባሪ ግብረ ኃይል ውጤታማ ስራ እየሰራ እንደሆነ በመግለጽ ክፍተቶች እንዳይፈጠሩ ይበልጥ ቅንጅታዊ አሰራርን ማሳደግ አስፈላጊ ነው ብለዋል። ያው መጠናከር ይፈልጋል። ያው የግድ መናበብ መጠናከርም የሚፈልግባቸው አንዳንድ ክፍተቶችም ያሉ መሆኑን ያሳይተውናል። ይህም አሁን ባለው መንገድ ላይ ህብረተሰቡ ያው አካባቢው ወጥቶ የመጠበቁ ሁኔታ ያው እንደሚታየው ነው። ጥሩ ነው። በተደራጀ ሁኔታ አካባቢውን ይጠብቃል። ግን ይህን አደረጃጀት መጠናከር መቻል አለበት። ጓድ መሪው በሱሪያ ያሉትን አባሎች በደንብ ማደራጀት መምራት በሚያስችል አቋም ላይ መሆን እንደሚኖርበትም ያመላከቱት ነገር አለ። ያው በስራው ላይ
ይሄን መስተካከል መቻል አለበት። ያነጋገርናቸው የውይይቱ ተሳታፊዎች በበኩላቸው ግብረ ኃይሉ በልህና በወኒ እየተንቀሳቀሰ እንደሆነና ብዙ የጁንታው ተላላኪዎችን ይዘው ለፖሊስ ማስረከባቸውን በመጠቆም የተደረገው የሥራ አፈጻጸም ግምገማ ደግሞ ክፍተቶቻቸውን ሞልተው ከዚህ በተሻለ እንዲሰሩ እድል እንደፈጠረላቸው ገልጸዋል። መጀመሪያ ያው አጥንቱን እየከሰከሰ ደሙን እያፈሰሰ ላለው ለጀግናው መከላከያ ሰራዊት ያለኝን ክብር ገልጽና ስራው እንዴት እየተከናወነ ነው ሲባል አዲስ አበባን ወይ ኢትዮጵያን ለማፈራረስ የተነሳው ቡድን እያንዳንዱ አንተኑን እየተከታተልን ጸጉረ ልውጥን እየተከታተልን ሁላችንም አካባቢያችንን ወጥተን እንጠብቃለን ማለት ነው። ከወጣቱ ሀገሬን አሳልፌ ለባንዳ ወይንም ደግሞ ለባዳ አልሰጠም ብሎ በቁርጠኝነት ተነስተዋል ማለት ነው። በጉለሌ ክፍለ ከተማ ፖሊስ መምሪያ ሲገመገም የነበረው ነገር እጅግ በጣም ለኛ ትልቅ ግባት ሆኗል ማለት ነው። አንደኛ ነገር እኛ በመዋቅሩ ላይ ትልቅ አስተዋጽኦ ያሉ የወረዳ አመራሮች አሉ። አራት ሽፍት ነው የምናደርግ ያሰብነው፣ ከአንድ እስከ ሶስት፣ ከሶስት እስከ ስድስት፣ ከስድስት እስከ ዘጠኝ፣ ከዘጠኝ እስከ 12። ይህ ሁሉ ፕሮግራም አወጥተናል። በቅርብ ጊዜ ከነገ ተነገ ወዲያ ይህን ስራ እንጀምራለን ማለት ነው። ስለዚህ ጥሩ ጥበቃ ነው ያለው። ምንም አይነት ችግር የለም አይደለም። በእኛ አካባቢ ጸጉረ ልውጥ ቀርቶ ትልቅ ያለ ሰዎች እንኳን የምንጠራጠረው ከሆነ አቁመን አነጋግረ ነው ችግር ካለበት ወደ ጣቢያ ንስላች። ወቅቱ ከምንጊዜውም በላይ የማህበረሰቡንና የጸጥታ አካሉን ቅንጅት የሚጠይቅ በመሆኑ ማንኛውም የመዲናዋ ነዋሪ አካባቢውን ነቅቶ በመጠበቅና የሚያጠራጥር ነገር ሲኖር ለሚመለከተው የጸጥታ አካል ማሳወቅ ያስፈልጋል ሲሉ ኮማንደር ተስፋዬ መለሰ አሳስበዋል። ሀገራችን ያለችበትን ሁኔታ ከግምት ውስጥ በማስገባት ከተለያዩ ተቋማት ጋር በቅንጅት እየሰራ መሆኑን የቂርቆስ ክፍለ ከተማ ፖሊስ መምሪያ ገለጸ። ምክትል ሳጅን አባብል ከበደ ዝርዝር ዘገባ አላት። በቂርቆስ ክፍለ ከተማ የተለያዩ ግዙፍ የመንግስትና የግል ድርጅት ያሉ ሲሆን ሀገራችን ያለችበትን ነባራዊ ሁኔታ ከግምት ውስጥ በማስገባት ለአሸባሪው ቡድን ምቹ ሁኔታ እንዳይፈጠር መረጃ በመለዋወጥ ጸጉረ ልውጦችን ተከታትሎ በመያዝ ውጤታማ ስራ እየተሰራ መሆኑን የቂርቆስ ክፍለ ከተማ የወንጀል መከላከል ኃላፊ ተወካይ ምክትል ኢንስፔክተር አበባ እያሌው ተናግረዋል። በተለያዩ ሰዓት በቀኑም በአዳሩም ክፍለ ከተማ ባሳቻ ሰዓት ሆኖ ጥበቃውን የማየት በጥሩ ጥንካሬ ነው የሚፈትሸው። ጥበቃውን በአግባቡ ነው የሚጠብቀው። ዙሪያ ጥበቃውን በአግባቡ ነው። ለስጋት የተዳረገ ነው አይደለም። ያሉት ጠንካራ ጎኖች የግዴታ ጎልብተው እንዲሄዱ ጠንክረው እንዲሄዱ የማድረግ ስራ ነው የምንሰራ። ያነጋገርናቸው የጁፒተርና የራድሰን ብሉ ሆቴል የጥበቃ ኃላፊዎች የሆኑት አቶ ተስፋዬ ለገሰና አቶ አብርሃም ገረመው በተለይ በዚህ ወቅት ሀገራችን ያለችበት ተጨባጭ ሁኔታ አስቸጋሪ እንደመሆኑ መጠን የአካባቢያቸውን ደህንነት ከመጠበቅ አንጻር ጥሩ ስራ እያከናወኑ መሆኑን ተናግረዋል። የሀገራችን ያለችበት ነባራዊ ሁኔታ በሚገባ እናውቃለን። እንግዲህ በዚህ ባለን በጁፒተር ኢንተርናሽናል ሆቴል ትልቁ ስራ የምንሰራው ከበር ጀምሮ ያለውን ነገር የሰው ማንነቱ ማን ነው፣ ከየት ነው የመጣው የሚለውን ነገር የሴኩሪቲ ብቻ ድርሻው ሳይሆን እንዳለ ያለው ጠቅላላ ያለው የተለያየ ዲፓርትመንት ክፍል ሁሉም ድርሻ ነው። ከሀገራችን ሁኔታ ከወቅታዊ ሁኔታ በተነሳ ማለት ነው። እንግዶችም መጥተው አርፈው በሚሄዱበት ጊዜ እነሱን ከቂርቆስ ክፍለ ከተማ ፖሊስ ጋር በመነጋገር እያንዳንዱን እንግዳ ያረፈበትን መታወቂያ ካለ መታወቂያውም የፓስፖርት ካለ ፓስፖርቱን ኮፒ አድርገን ሁሌ ዴይ ቱ ዴይ የምንሰራው ምንድን ነው ሪፖርት እናደርጋለን። ከፖሊሶች ጋር ያለን ስራ እጅግ በጣም ጥሩ የሚባል ነገር ነው ያለው። በቀጣይ ሁሉም ሰው ያለው ሴኩሪቲም ሆነ ያለው ጠቅላላ ያለው የቂርቆስ ክፍለ ከተማ የፖሊስ መምሪያውን ስልክ ጠቅላላ ሁሉም ያውቃል። በማስታወቂያም ተለጥፏል። ኤኒታይም ያለውን ነገር ወዲያው ደውሎ ያለውን ነገር የማሳወቅ ግዴታ ስላለበት በዛ ምክንያት እየተለዋወጠ ነው ያለ ነው እና እያንዳንዱ እንግዳ ወደ ሆቴላችን የሚመጣበት ሰዓት ፓስፖርት ኮፒ ይደረጋል። ፓስፖርታቸው ኮፒ ከተደረገ በኋላ እስካን ተደርጎ እኛ ጋር ይቀመጣል። ፓስፖርታቸው እንትን ማለት አለበት እና ኤቭሪ 24 አወርስ ደግሞ ፖሊስ ሪፖርት ፕሪንት እየተደረገ ለፖሊስ ጣቢያዎች ይላካል። ማን በ24 ሰዓት ውስጥ ማን እኛ ጋር እንደገባ ማለት ነው። በእንደዚህ አይነት መልኩ ነው እየሰራ ነው ያለ ነው። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ከክፍለ ከተማው ትምህርት ጽፈት ቤት ጋር በመቀናጀት 1000 የሚሆኑ በጎ ፈቃደኞችንና የተማሪ ትራፊኮችን አሰልጥኖ አስመረቀ። ምክትል ሳጅን አዳነ ደስታ ዝርዝር ዘገባ አለው። የምርቃት መርሃ ግብሩ የተከናወነው ታህሳስ 1 ቀን 2014 ዓ.ም በመሰረታዊ ትራፊክ ማስተናበርና በወንጀል መከላከል ዘርፍ በቂ ስልጠና ከወሰዱ በኋላ በክፍለ ከተማው ወረዳ 14 የካባዶ ሁለተኛ ደረጃ ትምህርት ቤት ግቢ ውስጥ ጥሪ የተደረገላቸው ከፍተኛ የመንግስት አመራሮችና እንግዶች በተገኙበት በደማቅ ሁኔታ ተከናውኗል።
የተማሪ ትራፊክ ፖሊሶች በሰለጠኑት መስራት ህዝብን ለማገልገል መዘጋጀታቸውን ተናግረዋል። ስልጠናው በጣም አሪፍ ነበር። እስከዛሬ ሲቸገሩ የነበሩ ሰዎች ሲሻገሩም የመኪና አደጋ እንዳይደርስባቸው የእኛን እርዳታ እንደሚፈልጉ ተገንዝቤያለሁ። የሆነች ልጅ ተገጭታ ነበረ። በዛ ሰዓት እኔ ደግሞ ያየኋት ሰዓት እሷን ነበረ የፈለግኳት። በእሷ የተነሳ እኔም እንትን ትራፊክ መሆንና ፖሊስም መሆን በጣም ነው ፈበረ ፈልገው። በዛ ምክንያት ነው እኔም የተነሳሳሁት ማለት ነው። የለሚኩራ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኢንስፔክተር ጳውሎስ ደምስቴ እንደተናገሩት የስልጠና ዋና አላማ ሀገር ወዳድ ትውልድ ለመቅረጽና በትምህርት ቤቶች አካባቢ የሚደርሰውን የመንገድ ላይ ትራፊክ አደጋን ለመከላከል ታስቦ የተሰጠ ስልጠና መሆኑን ተናግረዋል። አሁንም ተማሪዎች ለእነሱ ስብዕና የሚሆን መልካም ዜጋ በመሆን ለሀገር የሚጠቅም ነገር እንዲሰሩ እዚህ ላይ የሰጠናቸውን ስልጠና ተቀብለው ከትምህርት ቤት መግቢያ ሰዓት ትንሽ ቀደም ብለው ተማሪዎችን በማስተናበር የመቀበል ተማሪዎች ደግሞ ሲወጡና ወደ ቤታቸው ሲሄዱ ደግሞ ተማሪዎች እንዲዚሁ የትራፊክ እንቅስቃሴም ቢሆን መኪናዎችን አስቁመው የማሻገር የደከሙ ሰዎች ካለ የመረዳዳት የመተጋገዝ የአንድነት ነገር እንዲጠነክር ተልኮ የሰጠናቸውን ተማሪዎችም እኛም እየተከታተልን ይሄ ነገር የበለጠ ጎልብቶ በሌሎችም ላይ ሰፍቶ እንዲጠናከር ለማድረግ ነው። ይህንን ወላጆች ተቀብለው ከፖሊስ አስተባባሪዎች ጋር እየተነጋገር ይህን ስራ የተሳካ እንዲሆን ሁላችንም ድጋፍና ርብር ማድረግ ይጠበቅብናል። የአዲስ አበባ ፖሊስ የትራፊክ ጽህፈት ቤት የህዝብ ግንዛቤ ኃላፊ ዋና ኢንስፔክተር ኃይለማርያም በቀለ በጎ ፈቃደኛ ሆነው ተማሪዎቹ በቂ በሚባል መልኩ ተገቢውን ስልጠና ማግኘታቸውን ተናግረው አሽከርካሪዎች ለተማሪዎቹ እገዛ በማድረግ የሰው ህይወትን የሚቀጥፈውን የመንገድ ላይ የትራፊክ አደጋ መከላከል አለብን ብለዋል። ተማሪዎች አገር ተረካቢ ናቸው። አገራቸውን እንዴት መረከብ አለባቸው? መጀመሪያ ራሳቸውን መጠበቅ ነው። ስለዚህ መንገድ ሲያቋርጡ ቢቻላቸው በዜብራ ባለበት ዜብራ በሌለበት አጋጣሚ በማንኛውም መንገድ ሲያሚያቋርጡ ከሆነ በፍጥነት ግራቀኝ አይተው ፊታቸውን በደብተር በፎጣ በስካርፕ በጥላ ሳይሸፍኑ በፍጥነት ማቋረጥ አለባቸው። አሽከርካሪዎችም ለእግረኞች በየትኛውም መንገድ ላይ ቅድሚያ መስጠት አለባቸው። በማንኛውም ቦታ ላይ ዜብራ ሚኖር ባይኖርም በሌለበት ቦታ ላይ ቅድሚያ ሰጥተው እግረኞችን አሳልፈው ራሳቸው ወደሚፈልጉበት አቅጣጫ እንዲሄዱ መልእክቴን አስተላልፋለሁ። የከተማዋን ሰላም ለማስጠበቅ ከጸጥታ አካላት ጋር ተቀናጅተው እየሰሩ መሆናቸውን የንፋስ ስልክ ላፍቶ ክፍለ ከተማ በጎ ፈቃደኛ ወጣቶች ተናገሩ። ምክትል ሳጅን ደጀኔ ውልፋታ ዘግቦታል። ኮንስታብል አባይነህን የማየው ዘገባውን ያቀርበዋል። ህዳር 24 ቀን 2014 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ቴክኒክና ሙያ አዳራሽ ውስጥ በተደረገው ውይይት ላይ የክፍለ ከተማው የፖሊስ የስራ ኃላፊዎችን ጨምሮ ከ1500 በላይ ወጣቶች ተሳትፈዋል። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ሸፈራው ጉቱ በውይይቱ ላይ እንደተናገሩት የሽብር ቡድኖች አዲስ አበባ ከተማን የእልቂት ማዕከል ለማድረግ በረቀቀ መንገድ ቢንቀሳቀሱም በነዋሪዎቿና በጸጥታ አካላት ቅንጅትና ብርቱ ጥረት አላማቸው እየከሸፈ ነው ብለዋል። 27 ዓመት ሙሉ እኛ ውስጥ ያደራጀው ባንዳ በእኛው ገንዘብ በእኛው መሳሪያ በእኛው መሬት በእኛው ቤት እኛን ለማውጋት የተዘጋጀ ኃይል እኛ ውስጥ በመፍጠር ነው። በሶስት ቀን ውስጥ በአራት ቀን ውስጥ አዲስ አበባ እንቆጣጠራለን ብሎ መግለጫ የሰጡት እኮ እዚህ ያለውን ጁንታ እዚህ ያለውን ባንዳ እዚህ ያለውን ሌባ በማመን ነው። ትልቅ ስራ ሰርታችኋል። ኢትዮጵያችን ታመሰግናቸዋለች። በጎ ፈቃደኞቹ የከተማ አስተዳደሩ ባደረገው ጥሪ መሰረት የተለያዩ ስልጠናዎችን ወስደው ከጸጥታ አካላት ጋር በመቀናጀት ጠቃሚ መረጃዎችን በመስጠት አስቀድሞ ወንጀል ለመከላከል በሚደረጉ ፍተሻዎች ጥሩ አስተዋጽኦ እያደረጉ እንደሆነም የክፍለ ከተማው የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኮማንደር እርስቱ ታመነ ገልጸው ከተሰጣቸው ተልዕኮ ውጭ አላስፈላጊ ፍተሻ ማድረግ፣ አንጸባራቂ ልብስን ለሌላ አካል አሳልፎ መስጠት፣ ከጸጥታ አካላት ጋር ተናቦ ያለመስራት ክፍተቶች የታዩ ሲሆን ችግሮችን ከስር ከስር የማስተካከል ስራ እየተሰራ መሆኑን ገልጸዋል። ያነጋገርናቸው የውይይቱ ተሳታፊዎች በበኩላቸው የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ወደ ግንባር መዝመታቸው ይበልጥ መነሳሳትን እንደፈጠረላቸው ገልጸው ከጸጥታ አካላት ጎን በመሰለፍ በቁርጠኝነት የከተማውን ሰላም ለማስጠበቅ እንደሚሰሩ ተናግረዋል። ጠቅላይ ሚኒስትራችን ዶክተር አብይ አህመድ ግንባር ሄደው እየተፋለሙ ይሄ እኮ የሚገርም ነው። በጣም ኢትዮጵያን ለማዳን በሚደረግ ርብርብ ላይ በአቅማችን አስተዋጽኦ ማድረግ አለብን። ለሰላሙ ወጣቱ ቆሟል ማለት ነው። በቃ ጥልቅ ነው እንትኑ ስሜቱ፣ በቃ ገብቶታል። የሀገሩ ጉዳይ ትንሹ ትልቁ፣ እናት አትል ወጣት አትል አዛውንት አትል፣ እያንዳንዱ ሰው አካባቢውን ከተማውን ነቅቶ በነቂስ ወጥቶ ነው የሚጠብቀው። ተከራይቶ በሚኖርበት አካባቢ በሚገኙ አራት ታዳጊዎች ላይ የግብረ ሰዶም ወንጀል የፈጸመው ግለሰብ በ24 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ውሳኔ ሰጠ። ምክትል ሳጅን ፈለጉ ሻሻግሬ። ተከሳሹ በየካ ክፍለ ከተማ ወረዳ 13 አያጣፎ ኮንዶሚኒየም ግቢ ተከራይቶ የሚኖር ሲሆን በአካባቢው ያገኛቸውን ታዳጊዎች ላስጠናችሁ በማለት
ወደ ቤቱ እንዲመጡ ካደረገ በኋላ በአራቱ ታዳጊዎች ላይ የግብረ ሰዶም ወንጀል መፈጸሙን የካ ክፍለ ከተማ ፖሊስ መምሪያ የሴቶችና የህፃናት ወንጀል መርማሪ የሆኑት ዋና ሳጅን መሐመድ የሱፍ ተናግረዋል። የካ ክፍለ ከተማ ፖሊስ ይህንን ጉዳይ ለማጣራት የቻለው ከአራቱ የግል ተበዳዮች መካከል አንዱ ታዳጊ ለእናቱ በመናገሩና የልጁ እናትም የካ ፖሊስ መምሪያ በመሄድ በማመልከቷ ሲሆን፣ ፖሊስም ከፍርድ ቤት የማያዣ ትዕዛዝ በማውጣት የተጠርጣሪውን ቤት በሚፈትሽበት ጊዜ በተከሳሹ ላፕቶፕና በእጅ ስልኩ ላይ ድርጊቱን ሲፈጽም የቀረጸውን ማስረጃ ማግኘቱን ዋና ሳጅን መሐመድ ተናግረዋል። 16 ዓመት 17 ዓመት የሚሆናቸው ልጆች ናቸው፣ የሰፈር ልጆች ናቸው። አንዳንዶቹን ትምህርት አስጠናችኋለሁ በማለት ነው ወደ ቤቱ እንዲመጡ የሚያደርጋቸው። በቪዲዮ በማዘጋጀት ቀርጾ ለቤተሰብም ሆነ ለማንኛውም ሰው ብትናገር ይህንን ነገር ይህን ቪዲዮ ግሩፕ ላይ ነው። ወቅቱ ኮሮና የነበረበት ሰዓት ስለሆነም ትምህርት ቤቶች አንዳንድ ትምህርት ቤቶች የቴሌግራም ግሩፕ አላቸው፣ ይህን ትምህርት ለማሰራጨትና ተደራሽ ለማድረግ በዛ ምክንያት ላይ ይሄ ያሳያቸዋል። ግሩፑን እዚህ የተማሪዎች ግሩፕ ነው፣ እዚህ ላይ ለቀዋለሁ እናንተ ስለዚህ ቤተሰቦቻችሁም ሆነ እናንተ ስማችሁ ይጠፋል፣ እኔም ደግሞ ይህን ምስጢር ብታወጡ እገላችኋለሁ፣ ቤተሰብም እገላለሁ በሚል ያስፈራራቸዋል። ድርጊቱ እንደ ሀገርም የተወገዘ በመሆኑ በምርመራ ሂደቱ ማስረጃ ለማግኘት አስቸጋሪ እንደነበረ መርማሪው አስታውሰዋል። ለማውጣት ፈቃደኛም አልነበሩም የተፈጸመባቸው ልጆች። ነገር ግን እኛ በማግባባት አንደኛ ጤንነታቸው ላይ ችግር ላይ ስለሚወርቁ፣ ሁለተኛ በእንደዚህ አይነት ተግባራዊ እነሱም ነገ አጥቂ ሆነው ማህበረሰቡ ላይ ከባድ ችግር ሊያስከትል ይችላል በሚል የማሳመን ስራ ሰራን። ከዛ በኋላ መጥተው ቃል እንዲሰጡ አደረግ ምኒልክ ዳግማዊ ምኒልክ ሆስፒታል ዋን ስቶፕ ሴንተር በመላክ ሁሉም ልጆች እንዲታከሙ አድርገናል። አንዳንዶችም ላይ የጤና ችግር እንዳለ እንደደረሰባቸው ሁሉ ማስረጃው ያሳያል። በ1996 በወጣው የኢፌዴሪ የወንጀል ህግ አንቀጽ 631 ህዝባር 1 ህዝባር 20 መሰረት የሚያስቀጣ መሆኑን የገለጹልን በፍትህ ሚኒስቴር የካ ምድብ ጽህፈት ቤት ምክትል ኃላፊ አቶ ፍጹም መብራቱ ናቸው። የተበዳዮቹ እድሜ ከ13 ዓመት እስከ 18 ዓመት 13 ዓመት ሆኖ 18 ዓመት ያልሞላቸው የሆኑ በሚለው አሁን በተያዘውም ጉዳይ ከሄደን እድሜያቸው ሁሉም ማለት በሚቻል ደረጃ 16 ዓመት የሞላቸው ናቸው። ስለዚህ እድሜያቸው 13 ዓመት ሆኖ 18 ዓመት ያልሞላቸው በ13 እስከ 18 ባለው ውስጥ የሚፈጸም ሲሆን ግብረሰዶሙ ከ3 ዓመት እስከ 15 ዓመት በሚል ጽኑ እስራት ያስቀጣል ማለት ነው። በመሆኑም የፌዴራል የመጀመሪያ ደረጃ ምድብ አምስተኛ ወንጀል ችሎት የግራ ቀኙን ጉዳይ ተመልክቶ በተከሳሹ ላይ በሰባት የሰውና 10 የሰነድ ማስረጃ የቀረበበት ሲሆን የተሰጠውን ውሳኔ አስመልክተው አቶ ፍጹም ገልጸዋል። አንደኛ፣ ሁለተኛና አራተኛ ክስን በዝርዝር ማለት በሚቻል ደረጃ ድርጊቱን የፈጸመ ስለመሆኑ በዝርዝር ሙሉ በሙሉ ያመነ በመሆኑ ፍርድ ቤቱም በወንጀለኛ መቅጫ ሕግ ስነ ስርዓት 134(1) መሰረት ተጨማሪ ማስረጃ መስማት ሳያስፈልገው በአራቱም ክስ ጥፋተኛ በማለት ለእያንዳንዱ ቅጣት እንደ መነሻ 6 ዓመት ነው የያዘው ፍርድ ቤቱ ደረጃ ሲወጣ። ስለዚህ ፍርድ ቤቱ እያንዳንዱን በመደመር በ24 ዓመት ጽኑ እስራት እንዲቀጣ ነው የወሰነው። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ አመራርና አባላት ከባለድርሻ አካላት ጋር በመቀናጀት የአቅመ ደካማ አርሶ አደሮችን ሰብል የመሰብሰብ ተግባር አከናወኑ። ምክትል ሳጅን አዳነ ደስታ። የሰብል መሰብሰብ ተግባር የተከናወነው ታህሳስ 1 ቀን 2014 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 14 የካባዶ ሲሆን በክፍለ ከተማው ካሉ ትምህርት ቤቶች ከተወጣጡ ተማሪዎችና የወረዳ አስተዳደር አካላት ጋር በመቀናጀት ነው። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ዋና ኢንስፔክተር አራጌ ሸቴ እንደተናገሩት አሁን ላይ ሀገራችን የገጠማትን ችግር ለማለፍ መተጋገዝ አስፈላጊ በመሆኑ እገዛ ለሚያስፈልጋቸው የህብረተሰብ ክፍሎች እገዛ በማድረግ የህዝብ አጋርነታችንን እስከመጨረሻ ሻውን ቀጥላለን ብለዋል። ከወጣቶች፣ ከተማሪዎች፣ ከበጎ ፈቃደኞች አገልግሎት ጋር አስተዳደሩ፣ የጸጥታ መዋቅሩ በአጠቃላይ ለዚህ ስራ ትልቅ ትኩረት እየሰጠ ነው። አካባቢዎችን ደግሞ አብዛኛው አርሶ አደር የሚኖርበት ስለሆነ ይሄ በዛሬ ብቻ የሚቆም ሳይሆን ነገም ከነጎዳያም አሳታፊ የሆኑ ስራዎችን ሰርተን አቅመ ደካሞችን እንደገና ደግሞ በዘመቻው የተሳተፉ ወንድሞቻችን አሉ፣ እህቶቻችን አሉ፣ የእነሱንም ቤተሰብ ጭምር ሰብሎቻቸውን ሰብስበን እስከ ውቅያም ድረስ ልንደርስ እንችላለን። ወቅተን ጎታቸው ውስጥ እስኪገባ ድረስ በጋራ እንሰራለን። ሰብል በመሰብሰብ የተሳተፈ የፖሊስ አባል ሳጅ ሙሉጌታ ተሾመና ተማሪ አላዛር ይሳቅ የዚህ መልካም አጋጣሚ ተሳታፊ በመሆናቸው መደሰታቸውን ተናግረዋል። እኔ እንደ ተማሪ ያው በዚህን ሰዓትን እዚህ በመገኘቴ ደስ ብሎኛል። ሌሎች ተማሪዎችም ሌላ ቦታ ሄደው እንደኛ ይህን አይነት ስራ እየሰሩ ይገኛሉ እና እኔ ለሁሉም ተማሪ ወይም እንደ ለኩዮች የምናገረው ነገር ጥሩ ነው። እንደዚህ
ገበሬዎችን ማገዛችን ጥሩ ነው። እኛም የነሱ ልጆች መሆናችንን ማሳየት አለብን። ምክንያቱም አባቶቻችን እዚያ ለእኛ መስዋዕት እየከፈሉ ነው። እኛ ደግሞ እነሱን ሰብል ያጨድን እንዲሁ ከነሱ ጎን መሆናቸውን መግለጽ እፈልጋለሁ። ያው ሀገር ለማዳን ሀገራችን ያለችበት ፈተና ይታወቃል። ያለችበት ጦርነት ያን ነገር ደግሞ እኛ ተቋቁመን እንደውም ጠቅላይ ሚኒስትራችን እሱን ፈለግ ተከትለን እኛ ደግሞ እዚያ ያሉ የደረሱ ሰብሎችንና በከተማችን ያለውን የጸጥታ ኃይል ደከመ ሰለቸን ታንል ሌሊት ቀን በመስራት ላይ እንገኛለን። በዚህም ወደፊት በተባለው ነገር የከተማችን የህዝባችን ለማገልገል ይህም ጦርነት ወዳለበት ቦታ እስከሚደርስ ለመስራት ዝግጁ ነበር። የደረሰ ሰብል ከተሰበሰበላቸው መካከል የአርሶ አደር ልጅ የሆነው ወጣት ምትኩረታ ፖሊስና ተማሪዎች በጉልበታቸው ያደረጉትን ድጋፍ ጥሩ ነው ብለዋል። በጣም ደስ የሚል ነገር ነው። እኔ በእኔ እድሜ አሁን ያየሁት ነገር ነው። በጣም ማለት ነው ይህ ሁሉ ሰው መጥቶ እዚህ ማሳይ ላይ ሁሉም ሰው የድርሻውን መወጣቱ በጣም ጥሩ ስሜት ነው የተሰማኝ ማለት ነው። ስለዚህ ለዚህ አሁን አገራችን ላይ ለፈጠረ ላለው ጁንታ ትልቁ ሚና በቃ ይሄ ተማሪ ትውልዱ አለመቀበሉ ይህንን ነገር ማጥላሸቱ በጣም ነው ደስ ያለኝ። በተለያዩ ጊዜያት በተደረገ ብርበራ የተለያዩ የጦር መሳሪያዎችና ሰነዶች መያዛቸውን የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ገለጸ። ኮንስታብል አባይነህን የማየው ተጨማሪ ዘገባ አለው። ሀገራችን የተደቀነባትን አደጋ ለመከላከል ፖሊስ በርካታ ጥረቶችን እያደረገ ይገኛል። በተለይም በከተማችን አዲስ አበባ የአሸባሪው የትነግ ኃይል ተልእኮውን ደጋፊ በመሆን የከተማዋን ሰላም ለማወክ በህገ ወጥ መንገድ ልዩ ልዩ የጦር መሳሪያዎችን በተለያዩ ቦታዎች ላይ ሸሽገውና ልዩ ልዩ ሐሰተኛ ሰነዶችን በማዘጋጀት ለሽብር ሲዘጋጁ የነበሩ ግለሰቦችን ፖሊስ በቁጥጥር ስር በመዋል መዝገቦችን በማደራጀት ምርመራ የማጣራት ስራዎችን እየሰራ እንደሚገኝ የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ጌታቸው ገብረስላሴ ከአዲስ ፖሊስ ጋር በነበራቸው ቆይታ ገልጸዋል። አስቸኳይ ጊዜ አዋጁን መነሻ በማድረግ በተደረሰው ጥቆማ ብርበራ ሲደረግ አንደኛ በራሳቸው ያወጡት መተዳደሪያ ደንብ መሰረት ያደረገ በዚህ ደረጃ ታትሞ እንቅስቃሴ አድርገው ደንብ ወጥቶለት መሰረት በማድረግ ሲንቀሳቀሱ ነው የተገኘው። እንዲሁም በማህበረ ተጋዳሊ ትግራይ በሚል የተለያዩ መታወቂያዎችን አዘጋጅተው ግማሹ ፎቶግራፍ ላይ የተመታበት ግማሹ ደግሞ በዝግጅት የሚመጡ ሰዎችን የሚቀሳቀስበት ሂደት የተዘጋጀ ሰነዶች ተይዘዋል። በቤት ብርበራዎቹ ሂደት ውስጥ የተለያዩ ጥይቶች ተይዘዋል። የተለያዩ ብዛት ያላቸው እንዲሁም የተለያዩ ሽጉጦች ተይዘዋል። የመከላከያ ሰራዊትና የሌሎች የጸጥታ አካላት የደንብ አልባሳቶች ተይዘዋል። በብርበራው የቻይና ጸረ ሰው ቦምብ በዚሁ በብርበራ የተያዘበት ሂደት ይገኛል። ለከተማችን አዲስ አበባ ብሎም ለክፍለ ከተማችን ሰላምና ደህንነት መረጋገጥ የህብረተሰቡ ሚና የማይተካ ነውና ህብረተሰቡ አካባቢውን በመቃኘት እያደረገ ያለውን እገዛ አጠናክሮ ሊቀጥል ይገባል ሲሉ ምክትል ኢንስፔክተር ጌታቸው ገብረስላሴ አሳስበዋል። እንዲህ አይነት ሁኔታዎች ሲኖሩ ጥቆማዎች በመስጠት ይህም እነዚህም ግብዓቶች የተገኙት በህብረተሰቡ ጥቆማና ደጋፊነት ስለሆነ ይህን መሰረት አድርጎ ህብረተሰቡ የበለጠ ሀገር ወዳድነቱን በሚያረጋግጥበትና አንድነቱን በሚያረጋግጥበት ሁኔታ በጋራ ቢንቀሳቀስ የተሻለ ውጤት እናገኛለን ብለን እናምናለን። የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እስካሁኖቹ ነበሩ። ቀሪ አዲስ ፖሊስ ፕሮግራሞች ይቀጥላሉ። ጤና ይስጥልን። ችግር ፈቺ ነው ፈጥኝ የምደ ማኛ ገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝቦ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ።
ዜናዎቻችንን ተከታትለን ተመለስን ተመልካቾቻችን። አሁንም እንሸጋገረው ወደ ሁለተኛው ፕሮግራም ነው። በተለያዩ የፕሮግራማችን ክፍሎች እንግዲህ በመሰረተ ልማቶች ላይ በሚፈጸሙ ወንጀሎች ትኩረት አድርገን ጥንቃቄ የሚያስፈልጉ ነገሮችን ማስዳሰሳችን ይታወሳል። ዛሬም በመሰረተ ልማቶች ላይ በሚፈጸሙ ወንጀሎች አንድ መሰናዶ ምክትል ሳጅን ደጀኔ ወልፋታ አዘጋጅቶልናል። ዋና ሳጅን ዘላለም አበበ ወደ እናንተ ያቀርባል። አብራችሁን ቆዩ። ሀገራችን ኢትዮጵያ የዜጎቿን የአኗኗር ዘዴን ለማዘመንና ፍላጎቶቿን ለማሟላት በኤሌክትሪክ ኃይል አገልግሎትም ሆነ የቴሌኮሙኒኬሽን ዘርፉን ለማሳደግ ሰፋፊ ሜጋ ፕሮጀክቶችን ገንብታ እየሰራችና እያስፋፋች ትገኛለች። ሀገሪቷ አሁን ያዘቻቸውን እቅድ ለማሳደግ የተቀላጠፈ የኮሙኒኬሽን ስርዓትንና የኃይል አቅርቦት እንዲሁም የቴሌኮሙኒኬሽንና የኤሌክትሪክ ኃይል ወሳኝ ነው። ዘመናዊ የትምህርት አሰጣጥ እንዲኖር ፈጣን የመረጃ ልውውጥ እንዲሁም የኃይል አቅርቦት ተደራሽ ለማድረግ ሀገሪቷ በከፍተኛ የውጭ ምንዛሬ አድርጋባቸው እየተሰሩ ያሉ መሰረተ ልማቶችና ትልልቅ ፕሮጀክቶችን ቀርጻ ብትንቀሳቀስም አንዳንድ ራስ ወዳድ ግለሰቦች የህዝብ ንብረት እየዘረፉ ከፍተኛ ጉዳት እያደረሱበት ይገኛል። በከተማ ደረጃ የህዝብ ንብረት የሆነው የኢትዮጵያ ኤሌክትሪክ ኃይል አገልግሎትና የኢትዮ ቴሌኮሙኒኬሽን ገመዶች ላይ እየደረሰ ያለው ጉዳት ከጊዜ ወደ ጊዜ እየጨመረ ይገኛል። የመንግስት መሰረተ ልማት አውታሮች ላይ እየተፈጸመ ያለው ስርቆትም እንዲሁ። ይህንን ተከትሎ ወንጀል ፈጻሚዎችን ተጠያቂ ለማድረግ የህግ አካላት በቂ ትኩረት ሰጥተው ሊሰሩ ይገባል ሲሉ አንዳንድ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ይናገራሉ። የሚያሳዝን ነገር ነው። አንደኛ ሀገሪቷ በውጭ ምንዛሬ የሚመጡ ነገሮች ናቸው። ሁለተኛ ይህንን ለብዙ ሰው የሚዳረሰውን እነዚህ ስግብግቦች ይቆርጡታል፣ ያበላሹታል። እንደገና ደግሞ የኃይል ስርቆትም ይፈጸማል። ይሄ በሀገር ላይ የተፈጸመ ክህደት ማለት ነው። ምክንያቱም መንግስት በብዙ ወጪ የሚያመጣውን ነገር ለብዙ ሰው የሚያከፋፍለውን ነገር ማስቀረት ማለት ይህ ስስት ነው። እኔ ምን ብለህ እንደምጠራው አላውቅም። በጣም ያሳዝናል። እውነቴን የሀገሪቷንም የሁሉንም ሰው ጥቅም ይሄ ገደል የሚከት ጉዳይ ነው እና ይሄ በጣም እንዲህ በቀላል የሚታይ ነገር አይደለም። ደግሞ ምንድነው መንግስትም እነዚህ የሚያዙትን ሰዎች ጠበቅ ያለ እርምጃ መወሰድ አለብን። በስርቆት በመብራት ስርቆት የተለያዩ ስራዎችን የራሳቸውን የግላቸውን እየሰሩ ህብረተሰቡን የሚያደህዩና ህብረተሰቡን የሚያስቸግሩ እንዳሉ በሁሉም አካባቢ የሚከሰት ነው። ይሄ ክስተት ደግሞ ማብራት ኃይልን ብቻ ሳይሆን ህብረተሰቡንም አብሮ ችግሩን እየከተተው ነው። ቢሆንም እነዚህ ግለሰቦች ከድርጊታቸው መቆጠብ ያለባቸው መሆኑ ስላለ መንግስት የራሱን ክትትልና የራሱን እርምጃ ሊወስድ ይገባል። ለመንግስት ብቻ የምንሰጠው አይደለም፣ የእኛም የጋራ ጉዳያችን ነው። ስለዚህ ተቸገርን ብለን አብዛኛው ሰው ተቸገርኩ ብሎ ከሚናገር እንዲህ አይነት ነገሮች ያሉበት አካባቢ ቢጠቁምና ቢያስተዋውቅ መንግስትም አንድ ስራ የመንግስትንም አንድ ስራ እያቃለልን ነው ማለት ነው። አብዛኛውን ጊዜ ወንጀሎቹ የሚፈጸሙት በአንዳንድ በተቋም ውስጥ በሚሰሩ ባለሙያዎችና የስነ ምግባር ጉድለት ባለባቸው ግለሰቦች አማካኝነት እንደሆነና ሙያቸውን ላልተገባ ተግባር በሚያውሉ ሰራተኞች አማካኝነት መሆኑን ለማሳየት በህገ ወጥ መንገድ የኤሌክትሪክ ኃይል እያሰራጩ የነበሩ ሰራተኞች መያዛቸውን የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ምትኩ ዘለቀ ተናግረዋል። ይህንን ድርጊት የሚሰሩት እዛው መብራት ኃይል ላይ የሚሰሩ ወይም ደግሞ ካለባበሳቸው አንጻር ሊሆን ይችላል፣ ከሚለብሱት ባጅ ሊሆን ይችላል። ህብረተሰቡ ላይ ተአማኒነት እንዲኖር የመብራት ኃይልን ወይም ደግሞ የኢትዮጵያ ኤሌክትሪክ አገልግሎትን የሚጠቀማቸው አልባሳትም ሆነ ባጅም ሆነ ማቴሪያሉንም ጭምር ነው የተጠቀሙ ይህንን ድርጊት እየፈጸሙ ያሉት። ይህን ደግሞ የሚያደርጉት ደግሞ ለምንድን ነው? ህብረተሰቡ ጥርጣሬ እንዳይኖረው ትክክለኛ ከመብራት ኃይል የመጡ ለማስመሰል እየተደረጉ ያሉት። ስለዚህ ህብረተሰቡ ይህንን ነገር መጠንቀቅ አለበት ብዬ የማስበው የመብራት አገልግሎት ማግኘት ካለባቸው ኢትዮጵያ ኤሌክትሪክ አገልግሎት ያስቀመጣቸው የአሰራር ማኑዋሎች አሉ። በዛ ማኑዋል መሰረት መጠቀምና አገልግሎቱን መጠቀም እንደሚችሉ ነው። የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮ ቴሌኮም ተቋማት
የኃይል እጥረትና የደንበኞቻቸውን ፍላጎት ለማሳደግ እየሰሩ ቢሆንም ለኃይል ማስተላለፊያ ተብለው በሚዘረጉ ገመዶች ላይ ወንጀሎች በመፈጸማቸውና ጉዳት እየደረሰባቸው በመሆኑ ምክንያት ስራቸውን በአግባቡ እንዳያከናውኑ እየዳረገ መሆኑን ይናገራሉ። የኢትዮጵያ ኤሌክትሪክ አገልግሎት የሚሰጠው የኃይል የማዳረስ ስራ አሁን አገራችን ላለችበት አጠቃላይ የማህበራዊም የኢኮኖሚያዊም የፖለቲካዊ እንቅስቃሴ ወሳኝ ስራ ነው። አሁን እያንዳንዱ ነዋሪም ይሁን እያንዳንዱ ኢንዱስትሪ፣ እያንዳንዱ የንግድ ማህበረሰብ ህይወት ወይም የስራ እንቅስቃሴ ከኤሌክትሪክ ጋር የተቆራኘ ሆኗል። ይሄ ከሀገሪቱ እድገት ጋር ተያይዞ የመጣ ነው። አሁን ኃይልን ለመብራት ብቻ ለማግኘት ብቻ አይደለም የሚጠቀመው። በየቤቱ የኃይል ፍላጎት የኃይል ጥቅም ከጊዜ ወደ ጊዜ እየጨመረ እየመጣ ነው። ቋማችን ይህን ፍላጎት ለማርካት በየጊዜው ሰፋፊ የመሰረተ ልማቶችን እየዘረጋ ከፍተኛ ግብአቶችንም በውጭ ምንዛሬ ከውጭ እያመጣ አገር ውስጥም እየገዛ ኃይል ለማዳረስ ሰፊ እንቅስቃሴ ያደርጋል። በአንድ በኩል ሰፊ እንቅስቃሴ እያደረገ ቢሆንም ደግሞ በሌላ መልኩ የተዘረጉ መሰረተ ልማቶች ላይ ከፍተኛ ጉዳት እየደረሰ ነው ያለው። ጉዳት ሲደርስ ጉዳቱ በተቋሙ ላይ ብቻ አይደለም፣ ይህን ኃይል በሚፈልገው አካል ላይም ከፍተኛ እንቅፋት እየፈጠረ ነው ያለው። የኬብል ስርቆት በተለይ ላለፉት 10 ዓመታት ይሆናል ከጊዜ ወደ ጊዜ በጣም እየተስፋፋ የመጣ ወንጀል ሆኗል። ከተማችን ላይ ሰፊ የኮንስትራክሽን ስራዎች ይሰራሉ፣ መንገዶች ይሰራሉ፣ የኮብልስቶን ስራ ይሰራል። የዛኔ የቴሌኮም መሰረተ ልማት እየተጋለጠ የሚመጣበት ሁኔታ አለ። ከዚህ ጋር ተያይዞ የኬብል ስርቆት በጣም በሰፊ ይታያል። አሁን ኢቨን ኮንስትራክሽን ሳይኖር ኦቨርሄድ ያሉ ወይንም በፖል ላይ የተሳቡ ኬብሎቻችንም በየቀኑ እየተሰረቁበት ያለበት ሁኔታ ነው ያለው። የቴሌኮም መሰረተ ልማት የሀገር ሀብት ነው፣ የሁሉም የሀገሪቷ ዜጋ ሀብት ነው። ስለዚህ የቴሌኮም መሰረተ ልማትን የመጠበቅ ኃላፊነት ከፖሊስ ከኢትዮ ቴሌኮም ውጪ የሁሉም ህብረተሰብ ክፍል ኃላፊነት ነው። በ2013 ዓ.ም በአዲስ አበባ ከተማ ብቻ በኢትዮጵያ ኤሌክትሪክ ኃይል አገልግሎት ላይ የሚፈጸሙ ወንጀሎች 138 ወንጀሎች ሲሆኑ ተቋሙ ለጥገና 13 ሚሊዮን ብር ለኪሳራ ተዳርጓል። በ2014 ዓ.ም የመጀመሪያ ሩብ ዓመትም 21 ወንጀሎች የተፈጸሙ ሲሆን መስሪያ ቤቱን ለ5 ሚሊዮን ብር ወጪ መዳረጉ ተገልጿል። የኃይል ስርቆቱ በመላ ሀገሪቱ ነው ያለው፣ ግን አሃዞች እንደሚያሳዩት አዲስ አበባ አካባቢ በጣም ሰፊ የኃይልም ይሁን የመሰረተ ልማት ስርቆት የሚፈጸመው አዲስ አበባ አካባቢ ነው። ለማሳያ ያህል ባለፈው ዓመት ወደ 241 የወንጀል ተግባራት አጠቃላይ ተፈጽመዋል በተቋሙ ላይ። ከዚህ ውስጥ አብዛኛውን የሚይዘው አዲስ አበባ ነው። በዚህም አዲስ አበባ ላይ ብቻ ወደ 13,295 ብር የሚደርስ ጉዳት ነው የደረሰበት ተቋሙ ባለፈው ዓመት። የዚህን ሩብ ዓመት ስናይ በዚህ ሩብ ዓመት ባለፉት 3 ወራት ብቻ ስናይ አዲስ አበባ ላይ ወደ 21 የሚደርሱ የወንጀል ተግባራት ተፈጽመዋል። እነዚህ የወንጀል ተግባራትም ወደ 5,473,000 ብር የሚደርስ ጉዳት ደርሶበታል ተቋሙ። ወንጀለኞች የተለያዩ ምቹ ሁኔታዎችን እየተጠቀሙ ወንጀሎችን እየፈጸሙ ቢሆንም ይህንን ለማስቀረትና ወንጀሉን ለመከላከል ሲባል ኢትዮ ቴሌኮም ገመድ እስካሁን ሲጠቀምበት የነበረው ለስርቆት የተጋለጠ በመሆኑ በሌላ ለመቀየር እየሰራ እንደሚገኝ ተነግሯል። አንደኛው ነገር የኮፐር አይ ቲንክ ለተለያየ ነገር ሊጠቀምበት ይችላሉ። ኮፐርን መልሶ ሪፕሮሰስ አድርጎ የቤት ውስጥ የኤሌክትሪክ ኢንስታሌሽን ኮፐር ሊዘጋጅበት ይችላል፣ የኬብል መስመር ማለት ነው። እና ሌሎችም ነገሮች ሊሰራበት ስለሚችል የኮፐር ስርቆት በጣም ተፈላጊ ሆኖ መጥቷል። እኛም እንደ ስትራቴጂ ኢንቨስት ያደረግንበትን ነገር እስከ መጨረሻው መጠቀም፣ ለህዝቡ አገልግሎት እየሰጠ መቆየት አለበት። ግን ወደፊት ኢንቨስት የምናደርገው አዳዲስ ኢንቨስትመንቶቻችን በፋይበር ነው የሚሆኑት። ፋይበር ደግሞ እንደ ኮፐር ተፈላጊ አይደለም። ስትራቴጂያችን ሞር ኦፍ ወደ ፋይበር ቴክኖሎጂ የሚሄድ ነው። ትልልቅ የመንግስት መሰረተ ልማትን ጨምሮ የኃይል ስርቆት የሚፈጽሙት አካላት እውቀትና በቂ ልምድ ያላቸው ስለሆኑ ተቋማት የሰራተኞቻቸውን እንቅስቃሴ ሊፈትሹ እንደሚገባ ተገልጿል። እዛ ውስጥ ያሉ ሰዎች ናቸው። እኔም ራሴ እንዲሁ ምልት ሰማለ፣ ሁኔታዎችን ታያለ። እንደገና ደግሞ
ማህበር ተደራይተ ሄደ ስጠይቅ ትራንስፎርመር የለም ትባላለህ። ነገር ግን የኤሌክትሪክ ልብስ ከተባረሩ በኋላ ያንን ልብስ መጥተው ለብሰው ሲወስዱ በሬዲዮም ሲተላለፍ ሰምተናል። የኢትዮጵያ ኤሌክትሪክ ኃይል ሰራተኛ ይመስለው። ስለዚህ እነዚህ ሰዎች ላይ ጥብቅ እርምጃ መወሰድ አለበት። የሚገርም ነገር ይሄንን ግን መንግስት ተከታትሎ ልክ ማስያዝ አለበት። ምክንያቱም የህዝቡንም የራሱንም ጥቅም ለማስጠበቅ መንግስት ጠበቅ ያለ እርምጃ መውሰድ አለበት ብዬ ነው ማምነው። ዴንጀሮቹ እንዴት ሊፈቱ ይችላሉ? ማን ነው ሚስጥሩን የሚያውቀው? የራሱ ባለቤቱ ከሆነ ሚስጥሩን ታውቃለህ? አንተ ቤት ገብቼ እኮ እኔ ላስተዳድረው አልችልም። ለምን? አንተ ባለቤቱ ከኔ የበለጠ ያንተ ነው ስለሆነ። እንዲህ አይነት ነው። አሁን ከመብራት ኃይል ውጭ የሆኑ ሰዎች ያንን ሃይቴንሽን ሊፈቱት ወይም ሊሰርቁት አይችሉም። ራሳቸውን ሊመለከቱ ይገባል። በመንግስት መሰረተ ልማት ላይ ስርቆት የሚፈጽሙ ከቆጣሪ ውጪ የኃይል ፍጆታን የሚሰርቁ በወንጀል ህጉ 2006 ዓ.ም በወጣው የኢነርጂ አዋጅ ቁጥር 210 መሰረት እንደሚያስቀጣ አቶ አበበ ተስፋ ያብራራሉ። ይሄ ነገር የሚፈጸመው ውስጥም ባሉ ሰራተኞች ሊሆን ይችላል፣ ተቋም ውስጥ የነበሩ ነገር ግን ደግሞ በተለያየ ጊዜ ደግሞ ተቋሙን የለቀቁ ሰራተኞችም አሉ። በእነሱም የሚፈጸም ነው እንጂ በተራው ምንም እውቀት የሌለው አካል ይህንን ይፈጽማል ብለን እኛ አናስብም። አሁን እያነሳናቸው ያሉ ተግባራት በመሰረተ ልማት ላይ የሚደረጉ ጥቃት ይሁን በኃይል ስርቆት በባህሪያቸው ወንጀል ናቸው። ይሄ በወንጀል ሕጋችንም የተደነገገ ነው። ከዛ በተጨማሪ ከወንጀል ሕጉም ላይ ያሉ ቅጣቶች ያንሳሉ በሚል እና የኤሌክትሪክ አጠቃላይ የስራ እንቅስቃሴ በባህሪ ውስብስብም ስለሆነ የተለየ ቁጥጥርም ስለሚያስፈልገው መንግስት የኢነርጂ አዋጅ የሚባል ራሱን የቻለ አዋጅ 810 2006 ዓ.ም ራሱን የቻለ የኢነርጂ አዋጅ አለ። አጠቃላይ የኢነርጂ የኃይል ስርጭትን የማስተላለፍን አጠቃላይ የኃይል እንቅስቃሴን እዛ ላይ የሚጠቀሙ የግብአት ሁኔታዎችንም አጠቃላይ ሬጉሌት የማድረግ የሚቆጣጠር ለመቆጣጠር የወጣ ስርዓት ነው። እዚህ አዋጅ ላይ በኤሌክትሪክ ተቋማት ላይ ጉዳት ማድረስ በራሱ ወንጀል እንደሆነ ይደነግጋል። በመሰረተ ልማት ላይ ጉዳት ማድረስ በራሱ ወንጀል እንደሆነና ወንጀሉም በከፍተኛ በተለይ ሆን ተብሎ ሲፈጸም እስከ 15 ዓመት ድረስ የሚደርስ ጽኑ እስራት እንደሚያስቀጣ ህጉ በግልጽ ያስቀምጣል። የኤሌክትሪክ ኃይል አገልግሎት ሰጪ ተቋሙ የእኛ ተቋም፣ ስለዚህ የኃይል ፍጆታውን እያንዳንዱ ድርጅት ግለሰብ የተጠቀመበትን ኃይል ፍጆታ ኮንሱም ያደረገውን የተጠቀመውን ምንለካውና የምንቆጣጠረው ቆጣሪው ላይ ነው። ስለዚህ ቆጣሪ ላይ ነው ትልቁ የኃይል ስርቆት። ቆጣሪ በማሰናከል በማበላሸት ነው የኃይል ስርቆት የሚፈጸመው። ስለዚህ ህጉ ይሄንንም ታሳቢ በማድረግ የኤሌክትሪክ ኃይል መስረቅ ወንጀል ነው፣ ወንጀል እንደሆነ ደንግጓል። የኤሌክትሪክ ኃይልን የሰረቀ በህገ ወጥ መንገድ ከሌላ መስመር ጋር ያገናኘ መስመሩን ያሰናከለ እንደሆነ በወንጀል ይጠየቃል ይላል። ይሄም ቅድም እንዳነሳሁት እስከ 5 ዓመት እስራት ድረስ የሚያስቀጣ ተግባር ነው። በማንኛውም የህዝብ ሀብት ላይ የስርቆት ወንጀልና ጉዳት እንዳይደርስ ተጠቃሚው ማህበረሰብ የኔነት ስሜት ተሰምቶ ሊጠብቅና ከባለድርሻ አካላት ጋር በመቀናጀት ሊሰራ እንደሚገባ መልእክት ተላልፏል። በዚህ ሰዓት ልጆቻችን ትምህርታቸውን የሚከታተሉት በኢንተርኔት በመታገዝ ነው። የመንግስት አገልግሎቶችን በኢንተርኔት በመታገዝ ነው የምናገኘው። ስለዚህ ይህንን የተቀላጠፈ ህይወታችንን ሊያሻሽል የሚችሉ አገልግሎቶችን የምናገኘው በቴሌኮም መሰረተ ልማት ስለሆነ ህብረተሰቡ የራሱ ንብረት እንደሆነ አውቆ ከሚመለከተው የጸጥታ አካል ጋር በመተባበር ለቴሌኮም መሰረተ ልማት ከፍተኛ ጥበቃ ማድረግ አለበት ብለን እናስባለን። እያንዳንዳችን በኔነት ኃላፊነት ልንወጣው የሚገባው አጎል ትክክል አለመሆኑን ልናሳየው የሚገባበት መስመር ሊኖረን ይገባል። በዚህ ተግባር ውስጥም እየሰሩ ያሉ በጣም ጥቂት የሆኑ ስነ ምግባር የጎደላቸው ሰራተኞችም እኛ ውስጥ ይኖራሉ ብለን እናስባለን። የተቋሙን ህግና ስርዓት ብቻ ተከትለው ሊሰሩ ይገባል። ተቋሙ በዚህ እንቅስቃሴ ውስጥ ገብተው በብልሹ አሰራር ውስጥ ገብተው እንቅስቃሴ እያደረጉ የሚገኙ ሰራተኞች ካሉ በተቋሙ አሰራር መሰረት አስተዳደራዊ እርምጃ ይወስዳል። ሌላው ማህበረሰቡ አንዳንዴ ማህበረሰቡን በራሱ አንዳንድ ችግር ሲደርስበት ለእኛ የተለያየ በአካባቢውም ገንዘብ በማዋጣት ያ ነገር እንዲሰራለት ከመፈለግ ከጉጉት የመነጨ ገንዘብ እያዋጡ ለእኛ ሰራተኞች አላስፈላጊ
ገንዘብ የመስጠትና ሰራተኛውም በዛ ባህሪው እንዲቀጥል የማድረግ እንቅስቃሴ ይችላል። ህብረተሰቡም አገልግሎት የማግኘት መብቱ ስለሆነ ድረስ ከእንደዚህ አይነት መሰል ተግባራት መቆጠብ መቻል አለበት። ወደ ተመልካቾቻችን የለቱ የአዲስ ፖሊስ ፕሮግራሚን በመሰለ መልኩ ተጠናቀቀ። ምክትል ኢንስፔክተር አልማዝ አባይነ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረኩኝ። ሳምንት በሌላ ፕሮግራም እንገናኛለን። ጤና ይስጥልኝ። ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብቆም